ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ይህ ለዩቲዩብ ነው፣ በፋና ቴሌቪዥን ብቻ። ሙዚቃ መስማት ማዳመጥ እንዲሁም ርዕስ ማወቅ በዚህ ውድድር 50 ሺህ ብር ያሸልማል። ትመጣላችሁ፣ እዚህ ትወዳደራላችሁ። ቀጣይ እናንተ ናችሁ የምትመጡት። በጣም ደስ የሚል ቆይታ እናደርጋለን። እስከዛ ድረስ በለዩቲዩብ ፈታ ዘና በሉ። ዛሬ ሞቅ ደመቅ እናደርገዋለን። የትም እንዳትሄዱ፣ በጣም አሪፍ ቆይታ ይኖረናል። ልዩ የበዓል ፕሮግራም፣ ልዩ የደመራ ፕሮግራም። የትም እንዳትሄዱ፣ ለዩቲዩብ ጀምሯል። አብራችሁን ቆዩ። ለዩቲዩብ ላይ ነው ያላችሁት፣ ፋና ቲቪ ላይ ደስ የሚል ቆይታ እናደርጋለን። ከኤልሳቤት ቀጮ ከሄኒ ጋር እንዲሁም ደግሞ ከንጹህ ጋር ደስ የሚል ቆይታ ልናደርግ መጥተናል። ልዩ የደመራ ፕሮግራማችን ላይ ነው ያላችሁት። እንኳን ወደ ለዩቲዩብ በሰላም መጣችሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ያው ቅርብ ስለነበረ እውነት ነው። እንኳን አብሮ አደረሰን። ሙዚቃዊ ጥያቄዎች እየተጠያየቅን ደስ የሚል ቆይታ እናደርጋለን። የሙዚቃው ርዕስ ናቸው ተብለው የሚታሰቡ አራት አማራጮች ስክሪኑ ላይ ይመጣሉ። ሙዚቃ በሚጫወትበት ሰዓት ከምርጫዎች ውስጡ ግን አንዱ ብቻ ነው የዘፈኑ ትክክለኛ ርዕስ። ስለዚህ ይህንን ርዕስ በበዘሩ ወይም በበተኑ ቀድሞ የለየ ሰው ለጥያቄው የተሰጠውን የገንዘብ መጠን ይወስዳል። ስለዚህ ከሶስት እሷ ማለት ናት። እንዴት ነው የስ ማለት እንዴት ነው የስ? አይ ዘፈን የዘፈን ርዕስ ነግረሽ ብር ማግኘት ቀላል ነገር አለ? አይደለም፣ አይደለም። በጣም እርግጠኛውሽ ቀጭዬ፣ እውቀት ይጠይቃል። ቀጭዬ በወፈሩ አይደለም ተጠቅ። እስኪ እናየዋለን፣ ወደ ጨዋታው እንግባ። ለማንኛውም ይለያል። እሺ፣ ስለዚህ ከሶስታችሁ አንድ ሰው አሰናብታለሁ። በመጀመሪያው ምዕራፍ ወዴት ነው የምታሰናብት? ወደ መጣችሁበት መጀመሪያ ይህን እየን ታሰናብትልኛለ፣ ከዛ ጽ ትሄዳለች ብቻዬን። ይህን አይዞኝ አይ ችግር የለም አካፍላለሁ። ጥሩ። ስለዚህ የመጀመሪያው ጥያቄ 300 ብር ነው የሚያስገኘው። ዘፈን አንድ ላይንን። ዝግጁ ናችሁ? ዝግጁ። እንቀጥል። አንዴ ብቻ ነው የሚመዘግበው። ቴዲ አፍሮ ያስተሰርያል። ትክክለኛ ርዕሱ ኢትዮጵያ ያለ እኮ አይጠፋም። ቦታ አሳስተኝ ነው ፋይገር እሺ። እሱ ነው ያልኩ፣ ኮንሰንትሬት አድርግ ያልኩ እሱ ነው። ኮንሰንትሬሽን እሷ ነች። ለማንኛውም አይደለሁም፣ ጽዬ ናት። እኔም እንደመለሳችሁ ለጽ መጀመሪያ ድምፅ ሰጥቻታል። ያስተሰርያል ኢትዮጵያ። ስለዚህ ጽ ናት። ጽ ሄኒና ንጹህ በትክክል መልሰዋል። ንጹህ ሰከንድ እንይ። ቀድማኛለች። ዳዴ እንደሚል ጻል ልጅ እኮ ነው የተፈራፈርኩ። 3.773 ሰከንድ። ሄኒ 4.472 ሰከንድ። 300 ብር አሁን አበዳ አበዳሪ ናት። በፎከሩ አይደለም ለማንኛውም ግድ የለም ሆዴ ይችላል። አይደለም አባቱ ላይ ቀድም ማርሚ። እሺ ዘፈን ሁለት 300 ብር ዝግጁ ናችሁ? አዎ ዝግጁ። እንቀጥል። ሚኪ ቸርነት ትክክለኛ ርዕስ የኔዳ። ድህነትማ ታውቃለህ ደግሞ። ለድህነት እኔ ነኝ። አይገርምሽም? እኔ ነኝ እንዬ። እናየዋለን። ውይ እንዬ ድህነትማ እኔ እያየሁሽ ነው። አይኔ ያል እንደዚህ በድህነትማ ጽዬን የሚያክል የለም። ይኸው እኒህ ምን እንደመለሳችሁ የኔ ድሀ ሶስታችሁ። ኧረ ከድህነት ጋር በጣም ቁርኝት አለ፣ ቁርኝት አለ። እጅና ጓንት ነን። እሺ ሄኒ ሰከንድ 4.066 ሰከንድ። ቀጮ 4.317 ሰከንድ። ንጹህ ቀጭዬ አይዞሽ የኔት እዴ ይሄ ነገር ወዴት እያመራ ነው? ወደ ማሸነፍ። አይዞ አባት አረጋጉ። አረ እኔ እሷንማ እንበቀላታለሁ። ወዬ ሻራፕ እንግሊዘኛ እናገራት።
ሶስት መቶ ብሮ ነው ብኝኳ። አሁን ስምንት ቢል ታየኛለች። ስድስት ነው እንዴ? አይዞሽ፣ ስድስት ዘፈን ታውቂ ነበር እንዴ? አዎ። እንዴ ታደስ፣ እንዴ በተለይ የሚያሳዝን ነገር ድህነት ምናምን። ስድስት ለሶስት ሲካፈል ስንት ነው? ሁለት። ስድስት ለሶስት። እሺ፣ ዘፈን ሶስት። አሁንም ሶስት መቶ ብር ነው። ዝግጁ ናችሁ? እንቀጥል። ምነው እንደዚህ እንደዚህ አደረግሽ? ቀሳቴ ምን ዘግይቻለሁ? አይገርም። ይኸው እኔ ፍጥነት ነው እኮ አሁን እኔ እኮ እኛ ጋር ፍጥነት ነው ፍጥነት ነው። ሁለት ሴት መሀል ገብተን ኧረ በእናትህ እኔ ጨንቆኛል በሆነ። እሷ ከመጀመሪያ ትቢት ትቢት ብሏት ነው እሷ አቦ ተኝታለች በጀርባ። እኔም እንደመለሳችሁ አቦ ሸማኔ አራራ መልስ ላይ አትታሙም እኮ ሰከንድ ነው የሚያበላልኩ። እጅ ካልፈጠረ ጽዬ ንጹ ወይ 3.046 ሰከንድ ቀጮ 3.416 ሰከንድ እሷ ትበልጣለች። ሄኒ አራ ነገር 1000 እስከተም 1200 ትብላቀኝ 900 ብር እዚህ ሁለቱም ጋር አስካው የለም የለም። እንደዚህ ያረጋችሁን አረ ስለ መድኃኒዓለም አየር ጊዜ ሆነ መድኃኒዓለም እጅሽን ያዝልኝ እንጂ ምን ማለት አሁን አልቻልኩሽም። እኔ አብሮ አደጌ ነው አብሮ አደጌ ባንክሽ። እሺ እንቀጥላለን። ዘፈን አራት 300 ብር ነው የሚያስገኘው። አሁንም እንቀጥል። ጥላውን ገዝ ቁም ነገሮች ትበደርኛል ስማ አይመስለኛል እኔ ትክክለኛ ርዕሱ እዛ ላይ እኔ ነኝ የመለስኩት። ማንም አይደለም መልሰናል። ምን እኔ መልሼዋለሁ? እኔ አልመለስኩት። ኧረ እባክሽ። ስለዚህ እናንተ ገንዘብ አላችሁ ማለት ነው? ኧረ እባክህ። አዎ እሷ ካልመለሰ አልቻልናት። የጥንቱ ነው ያልኩት፣ እርግጠኛ ነኝ። እሺ ምን እንደመለሳችሁ እኔ ትዝ አለኝ። የጥንቱ ያ ሁሉ ጨዋታ የት ገባ? ያ ሁሉ ጨዋታ ያ ሁሉ 900 ብር የት ሄደ? የት ገባ? አንድ ቀን ደህና አላችሁኝ? ይሄንዬ አይዞሽ እንደማለት እግዚአብሔርን ለእሱ አግዘ ባክሽ። ራስሽን እኮ እንደ ልብ ባንክ ቆጠሽ እንዳበዳለስብኛል። አረ በፍጹም። እሺ ያለ 900 ብር ላይ ነሳ። ሄኒ ሰከንድ 3.503 ሰከንድ ቀጮ 2.999 እነ ሰከንዷ ነው ማጣት 300 ብር እና ጭብጭብላት። ምንም አይደለም ምንም አይደለም። እሺ የመጨረሻው ጥያቄ ስለሆነ አሁን ምን ሆነ አስበል። ያሁኑም ገንዘቡ 600 ብር ሆነ። በጥፍ አደገ ማለት እኩል ልንሆን ማለት ነው ከልንጹ ጋር። እስቲ ልናይ ነው። ሄኒ በባዶ ሊወጣ ማለት ነው። አሁንም ያሁኑ አይነት ነው። አዎ አዎ። ርዕስ አይዞ እንደዛው ነው። ይሄ ርዕስ ነው። ዝግጁ ናችሁ? እንቀጥል። እሸት በላውኝ ማለቴ ነው። ቆመነት እዚህ አልነካሁትም። ና ሄኒዬ ና ጎሽ ሂድ። በጣም የሚያሳዝነው ነው። እሸት በላውኝ ማለቴ ነው። እኩል ነን እኩል ነን። ይሄው እኔ ሞቻለሁ። እሸት በላውኝ ምን ዋጋ ነው? አይደበበ ሲኒ እናቴ ተጠራጥሬያለሁ። እናቴ ካልኩ እኮ አልኩ ነው። እኔ ቀድማሻለች ቀድማሻለች። ይህን እየተው እንጂ ቢያንስ ሁለት አሁንም ሁለት ነጥብ ምናምን ሰከንድ። ይህ ቆይ እኔ ግን የምላችሁ ትርንጎ አሁን አለ? ትርንጎ አለ አለ። እዚህ ትርንጎ ማለት አብዛኛውን ጊዜ ከእንትን የሚመጣ ነው፣ ከዚህ ደብረ ብርሃን ደብረ ሲና ምናምን እነዚህ ብርድ ሀገሮች ልና አለ። በጣም እኮ ትርንጎ እኮ የተለይ በጣም የሚጣፍጥ እንትን ነው። የፍሬ እንትን ሆኖ ታመጣልኛለህ? አታውቂም ትርንጎ? እኔ አላውቅም። የምሬን ነው። ምን ዘፈን ላይ ነው? እኔ አውቃለሁ፣ እኔ አውቃለሁ፣ በልቼ አውቃለሁ። ግን አሁን የለም አለ። ኧረ በህግ አምላክ አለ። ደብረ ሲና ምናምን ወደ ታች ስትወርድ አለ። በጣም የሚጣፍጥ ፍሬ ነው እንትን ነው፣ የፓፓያ አይነት እንትን ነው። እና በጣም ነው የሚጣፍጠው። ሽታው ራሱ ይለያል። ነጭ አይደል ውስጡ? የተለየ ሽታ አለው። አዎ ነጭ ነው ውስጡ። የበላ ያውቀዋለሽ? እውነት ነው በልተናል። የበላማ የበላማ ያውቃልም ያስታውቃልም። እንደ በላሎ ነው። ምን ለማለት ነው? እኔ ምን እንደመለሳችሁ ተነሽ እሸት በላሁኝ እሸት በላሁኝ። ወዴት ትነሳ? እዚህ እኮ መንካቴ ነው። በቃ ተነስ ብለናል። አረ ተነስቻለሁ፣ እኔ ተነስቻለሁ። እሺ ንጹ ሰከንድ
3 ነጥብ ምናምን 3 ነጥብ 5 6 2 ሰከንድ 2 ነጥብ ቀጩ 3 ነጥብ 4 8 2 ትቻለሽ ትቻለሽ ቴንክ ዩ ቴንክ ዩ ገና ገና 900 ብር 900 ብር ያው ሄኒ አይዞ ይልኝ ሄኒ ዙር 2 ላይ በርግጠኝነት ዙር 2 የተሻለ ገንዘብ ይዙ ስለሚመጣ ተመለሳለህ እሺ ለዩ ሲሆን ላይ ነን ያለ ነው በጣም ደስ የሚል የባል ቆይታ ያረግን ነው ከቀጮ ከሄኒ እንዲሁም ከነጹ ጋር የትም እንዳትሄዱ ለዩቲዩብ ነው ለዩቲዩብ ላይ ቆዩ አበቤ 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 ለዩቲዩብ ላይ ነን ያለ ነው ከቀጮ ከሄኒና ከነጹ ጋር በጣም ደስ የሚል የዳመራ ቆይታ ያረግን ነው ዘፈን 1 ወደ 400 ብር አሁን ከፋል እኔ ለውበትም አለ እንዴ አለ እንዴ ከሌላማ ከዚህ ጋር ተነሳለ አባቴ ከዚህ ከአምስት ጥያቄዎች በኋላ መታመጡት ውጤት ታይቶ አንድ ሰው እናሰናብታለን ገና አምስት ጥያቄ አለ በዛ ላይ ደግሞ 400 ብር ሆኗል እሺ ስለዚህ ለመድረስ እድል ሰፊ ይሆነ ይመጣል ማለት እሺ እሺ ከዚህ ጥያቄ በኋላ ስለ ሩብ ጉዳይ እናወራለን እሺ ነው እንዴ አሁን ሩብ ጉዳይ ይሆነ ስለሆነ ዝግጁ ናችሁ ዝግጁ እንቀጥል አገሬ የቤተሰብ በደንብ እውቀት ይዟል። አራት መቶ አገኛለሁ ብለህ እሺ ይኸው እኒ ምን እንደመለሳችሁ ከወገኔ ጋራ ሀገሬ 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 ጀግኖች ቀጮ ሰከንድ ጩዬ ናት የመለሰችው 4.185 ሰከንድ ንጹ ወዬ አረረ 1300 ብር ያዚኒ እኔ አጫዋቾኝ ልቀር አይዞ ታዲያ አይዞ እኔ አለውል 900 ብር 1300 ብር ቢቀርባችሁ ይሻላል እሺ ሄኒ ያታዋጣም አይ ጽዬ በጣም እየተመካከሩብሽ አረቷቸው የትም አይደርሱ ዋናው ስራ ላይ ነው ኮኔ የትም አይል ስራ ነው የሚያወጣ እየጎተጎተች ምናምን መንገዱን አሰታ ይዛ መጣች ይሄው ልጅ እንደው አረጋውነስ አፈዛ ላይ ይዛኝ መጣች እኔ እንዳልስ እንደ ብቻ ስለዚህ ሄኒ ይትቅርብ እሷን ዝምላት ይሄ ጄ እንዳይታዘዝ ነው ነው እንዲህ ብሎ ነው የመጣው ጥፍር ቀለም በተቀባ ሴት እንዲህ ብሎ ነው የመጣው ሄኒ ጋር እንምጣ ሩብ ጉዳይ በቅርቡ ተመርቆ ወደ ቲያትር ቤቶች በግልም እንዲሁም በሄራይ ቲያትር ማክሰኞ ነው በሄራይ ቲያትር ማክሰኞ በሄራይ ቲያትር አለ 11 ሰዓት አዎ 11 ሰዓት ላይ ዓለም ሲኒማ ደግሞ ሐሙስ 11 ሰዓት እና እሁድም አዎ 11 ሰዓት ሌላ 3 ቀን ነው በሳምንት አዎ 3 ቀን ነው በሳምንት ዓለም ሲኒማ ሁለት ይታያል በሄራይ ቲያትር ደግሞ አንድ ይታያል ሩብ ጉዳይ በጣም ደስ ይላል ተመልሶ የመጣ ቲያትር ነው አይደል በፊት ከ10 አመት በፊት ሀገር ፍቅር ቲያትር ታይቷል ይሰሩበት የነበሩት አሉ ማለት ህይወት አራጌ ሳምሶን ታደሰ ቤቢ ሸዊት ከበደ ይሰሩበት ነበር አሁን በአዲስ ተቀላቅለን የገባ ነው ትግስት አለሙና እኔ ነኝ እና የቴዎሮስ ተክላረጋይ ነው ድርሰትም ዝግጅትም የነበረው አሁን ደግሞ ተፈራ ወርቁ በጣም ቆንጆ አርጎ አዘጋጅቶታል እሱ አዘጋጁ እሱ ነው አዎ ድርሰት የማን ነው ድርሰቱ የቴዎድሮስ ተክላረጋይ ነው ዝግጅት ተፈራ ወርቁ ነው እና ቆንጆ ቲያትር ነው ሰው በጣም እያየው ነው ተፌ በጣም ብዙ ስራዎችም እየሰራ ነው በየክፍለ ሀገሩ የድሮውን አይነት ስሜት እየመጣ ነው አሁን ሲሰማ በደንብ ክፍለ ሀገር እየተሄደ ቲያትሮች እየቀረቡ ነው ደስ ይላል ይሄ ደግሞ ለኪነ ጥበቡ በደንብ የሚደግፍ ነገር ነው ቲያትር ያው
እየጠፋ ነበር የሆነ ጊዜ ላይ የቆመ ብዙ ቲያትሮችን መድረክ ላይ አይወጡም ነበር። አሁን ግን ያ ነገር መተኛው አመቱም ከተከበረ በኋላ ደጋሚ ብዙ ቲያትሮች እየተሰራ አዎ አዎ በጣም በጣም እና የቲያትር ተመልካቹ ራሱ በጣም ይገርማል ይለያል አለ ተመልካች በደም ጥሩ ነገር ለህዝቡ ካቀረብክለት ሰው የመመልከት ፍላጎቱ በጣም ከባድ ነው ከፍተኛ ፍላጎት አለ የመመልከትና አሁን ሩብ ጉዳይ ቲያትር ብሔራዊ ቲያትርም ግፋቢል ከ500 እና 600 ተመልካች ነው ያየው ያለው አለም ሲኒማም የሁዱ ኦርዲ አዳራሹ ሙሉ ነው ማለት ይችላል እና ጥሩ ተመልካች አለው በጣም ጥሩ ነገር ለሰው ካቀረብክለት ያ ያልሰው ቆንጆ ነገር ነው የሚፈልገው በጣም አሪፍ ወደ ጨዋታችን አልፋለን 400 ብር ነው የሚያስገኘው ዘፈን ሁለት ዝግጁ ናችሁ ወይ ይሄ ነው እንቀጥል በየው ነበር ያለኝ አንተ ያለ እስኪ ለፍቅር ራበኝ አሁን ገና ተሳለኝ ዘፈን ታሜ ታምራ ደስታ ወደኳ እኔ ትክክለኛ ረሱ የማይረሳው ጌታ አልሽ ቀድማኝ ልክ ነኝ እኮ ግን ቀድማኝ እኔ ግን አይሰራም ቀድማስ ያላየሁትን ውጤት ማየት ነው ከኔ ጋር ምን ያነጋግራል አይ እኔ አልነካውም ስለዚህ የማይረሳው ጌታን ካላለች ብላለች ይሄው እኔ ምን እንደመለሳችሁ ብላለች የማይረሳው ጌታ ሶስታችሁ መልሳችኋል የኔ 2 ሰከንድ አርግልኝ እሺ ሰከንድ እኔ የሶስታችሁንም እኮ ቀድማኝ አለች የኔ ቶ አልኩ እኮ 2.854 ሰከንድ 1300 ብር 1300 ወይ ከጭዬ ታይ ወይ ታይ ወይ ተውሽ ሲ በጣም ተያይዟል ሁለቱ አንድ ግን ሳልመልስ ወጣሉ ሳልገድም እነት እኔ ሰዋል አሁን ስለም ሆነ ነካላሉ እኔ በቃ አንቺ ንኪና ንኪ ቃላ ካላሉ እንዲ አርገሻል እስካሁን ምንም አልመለስክ ዘፈን 3 400 ብር ነው የሚያስገኘው ይሄ የኔ ነው እድል ንጻው እሺ አራ አልፈልግም አትስጡኝ እንቀጥል አይ እሺ እኔ ትክክለኛ አረሱ እኔ የወደድኳት እኔ ትክክለኛ አረሱ ስማዳን ያልኩት ነው ወይ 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 ስማዳ ትንሽ ቆየት ያለ ሙዚቃ ነው አዎ ጋሻው አይደለም አዎ ግን በጣም የሚወደድ ድምጻይ ነው ጋሻው እሺ እኔ ምን ደብለሳችሁ ስማዳን ያልኩት ቃል የለሽም ደማ በጣም ቆይቼ ኮሬ መለስኩ እኔ እየወደድኳል በጣም ቆይቼ እስክናስተውሰው አይ ድስ ጫልክ ሆነ ቸኩልሻ አረ 1700 ብር 1300 ብር እኔዬ ጦጣ ሆንኩኝ እኔ ጉራታው ይውላው አረ ታው ይምናናት ግን በቃ ስጡኝ እድል በል እንዴ አሁን ይሰጠው እድል ሲባል አረ ምን አለ አሁን ስንስጥ እንስጥድስ አትስጭ አንስ ጣጥ ይፈጥራ ባባቱ ማስወጣት ነው በቃ ያንዳው ሉጣላችሁና ልገላ ሳም ይቀጥል አንተ እሺ ዘፈን 4 ጦጣ ሩብ ጉዳይ ነው ይቀራ ዘፈን 4 ዝግጁ ናችሁ እንቀጥል እንዳንቺው ሰንኪ ወደዚያው ልሻገር ተነጋግረው የለም አሉኩ ታቃል ታው እንደዚህ የናቴ መቀነት አትዳደናቀፈኝ ነው ባክ አለ ምርጫው ላይ አልቻል ምን ብር እንዳለ ሰው ጂንኪ ስትከታረ እንደዚህ በልደኛ እንዳመጣጥ እንዲበስ እንዳመጣጥ እሺ ምን መለሳችሁ እንዴ በፍቅሪ ስታማ ቢጠፋይ ነው መላ ስለዚህ እዛው የነበሩበት ላይ 1700 ብር 1300 ብር ነው ያላቸው ያው በርግጠኝነት ቀጮና ንጹህ ስለሚያልፉ ቀጣይ ምዕራፍ ላይ ጥሩ ጥያቄዎች አዘጋጅቼላችኋለሁ 800 ብር ይማይ በቃ ይለይልና በጥፋ አደገ የመጨረሻው ጥያቄ ነው ለዚህ ዙር 800 ብር ግን ምንድነው ይሄኒ ያው ቢመልስም ሁለቱም ላይ አይደርስም አዎ ስለዚህ ያው ይጫወታል ለተሳትፎ ግን ሁለታችሁ ማለፋችሁን አረጋግጣችኋል ቀድማችሁ ምንም ጥርጥር የለውም እኔ ልቀቀው በቃ አትንካሁን መልሱ የመጨረሻ ጥያቄ እነካው የመጨረሻ ጥያቄ ጠቅ እንቀጥል ደደገረ ወለገረ ጆዳ ወዴ ማጨነሽ
እኔ ትክክለኛ አርሽ የሸጋ ልጅ ነው ደግ የሸጋ ልጅ ነው ደግ ይሄ ቆንጆ መልሰሳው ከጂ እንዴ what do you mean ደግ ይሄ ቆንጆ ልጅ ማ አባ ቀድማኛለች ከርሜ ነው መልሰሳው አንቺ ታይ አረ ሌላ ዓለም ውስጥ ነሽ አንቺ እኔ ምን እንደመለሳችሁ እኔ የሸጋ ልጅ መውደድ ሶስታችሁ ነጋቀጭ ይናችኋል እኩል እኔ ሰከንዳችሁ I told you guys I told you አይዞች ሄኒዬ አባ ጌታ እንደተከበርክ ሜዳው ልቀቅ እኔ ግን አንተ ሂድ አሁን የኔ ዓለም አውቅ ነው ሙዚቃ ላውቅ ነው ዓለም አስተዋል ዓለም አስተዋል ትንሽ መፍጠን ይፈልጋል ለዛ ነው እንጂ ሄኒኮ ብዙዎቹን መልሷል አዎ ግን ምርጫው ለዚህ ያሉት ላይ እንትና ማለት አለመቻል ነው አዎ ችግሩ ምንድነው ትንሽ ፈጠን ማለት ይፈልጋል ስለዚህ በዚህ ዙር መናሰናብተው ሄኒ ነው ግን ከመሄዱ በፊት ፊልሞች ካሉ ያው ጉዳይን አውርተናል ፊልሞች ሬዲዮስ ሄኒ በጣም ነው ምን ወደው የሬዲዮ ተከታታይ ድራማዎች ላይ በጣም ነው በቃ ሰው ድምጽህን በደንብ ነው የሚያቀው አዎ የሬዲዮ ድራማ አሁን ያልወረደ ሸክም የሚል የሬዲዮ ድራማ ነበር ፋና ሬዲዮ ላይ ማለት ነው። አሁን በቅርብ ደግሞ የቢኒያም ወርቁ የሚወጣ የቴሌቪዥን ሲሪያል ድራማ አለ። ጎጆ የሚለው በጣም አሪፍ ተከታታይ ድራማ ነው። ተላልቅ ባለሙያዎች የተሳተፉበት በርካታ ብዙ አርቲስቶች ተሳትፈውበታል። የቢኒያም ወርቁ ስራ ነው። አሁን በቅርብ አየር ላይ ይውላል። በጣም ደስ ይላል። እዛ ላይ አለ አንተ? አለው ዋና ካራክተር። ግን እኔ አንተ ብዙ እኮ ወደ ቲያትሩና ወደ ሬዲዮ ነገር ታደላለህ አይደል? አዎ ቲያትርና ሬዲዮ ላይ ነው በብዛት አዎ። ነፍሴም ወደዛ እንትን ስለሚል ነው። በጣም ነው የምወደው ቲያትር አይሆንልኝ አሁን ሌላም ቲያትር እየሰራው ነው አንድ ደግሞ አዲስ አለ የደበሽ ተመስገን የሚያዘጋጀው ነው የእንትና ነው ድርሰቱ ውድነ ክፍሌ ነው እና አሪፍ የመድረክ ቲያትር ነው እሱም በጣም ቆንጆ ቲያትር ነው ሶስት ሰው የሚሰራበት ነው አሁን በቅርብ እሱንም እንትን እያለ ነው የበደም ሪሄርስ ላይ ናት አዎ በጣም ደስ ይላል ይሄንያችን እዚህ ድረስ መጥተን የመሰለ ቆይታ ስላረገ በጣም ደስተኞች ነን በርግጥ አይነት ወደፊት ደግሞ ሰንፈ መተ በዚህ ውቀተ ድጋሚ መወዳደር አለ ይሄን የመሰለ ውቀት ይዛ ማለት በዚህ የትኛው ውቀት አይ ተላገረኩ ነፍስ የምትመራው ሱ ወደ ቲያትር ነው ቲያትር ላይ ነበር መጋበዝ የነበረብህ ሙዚቃ ላይ ጋብዝከው ጥፋቱ የኔ ነው ጥፋቱ ሳሚ አንተ ነህ አስገመትከው ይልሽ አይ በጣም ኮቦነት የሚያናደደው ምን እንደሆነ ተቀል እኔ ክራር ጫወታለሁ በነገር ላይ አቤት ያምር ይጫወታል ታዲያ ክራር ምጮስ እንዴት ነው ክራር ይጫወታለው ኪቦርድ ሞክራለው እንዴ ድራም ይጫወታለው እና ግን አይ ዶንት ኖ አላቅም ድራም ከፋዘር ይመጣ ነው ከፋዘር ይመጣ ነው ድራም ይጫወታል ፐርፌክት አግል ይጫወታል እጫወት ነበር ከባንድ ጋር ይጫወት ነበር በዛው ለማስተዋወስ ስለ ፋዘርም ትንሽ በለን ያ ሮሃ ባንድ ውስጥ ድራም ይጫወቱ ነበር አብርሃም ዮሴፍ ሮሃ ባንድ ውስጥ ለበርካታ አመት የበርካታ ድምጻያኖችን ስራ ሰርቷል የነ ማህሙድ አመድን ኩኩ ሰብስቤን የተለያዩ ድምጻያኖችን ስራ ሰርቷል ነው አይደበበን ምናም ነገር ከዛ በተጨማሪ ንጥላውን ገሰሰን ምናም ሉከን ከሮሃ ባንድ ውጭ ዳዲ ሞስሚቴ ኦስታርም ሰርቷል እነዚህ አገልግሏል ከኢትዮጵያ ውጭ ነበር በርካታ አመት እናም በቅርብ ህይወቱ አልፏል እዚህ ሀገሩ መጥቶ ማለት ነው እሺ እኔ በጣም ነው እናመሰግነ ቀደም እንዳልኩ መልካም የሥራ ጊዜ መልካም የሥራ ዘመን እንመኝልሃለን በለዩቲዩብስም ለዩቲዩብ ላይ ነው ያላችሁት ልዩ የመስቀል ፕሮግራም ነው ደስ የሚል ቆይታ ያረግን ነው ወደ ምዕራፍ 2 እንሻገራለን ከቀጮና ከንጹ ጋር ተያይዟል ማን እንደሚያሸንፍ አይታወቅም መከታተል ብቻ ነው የሚጠበቅባችሁ እንመለሳለን ለዩቲዩብ እንመለሳለን ለዩቲዩብ ላይ ነው ያላችሁት ከቀጮና ከንጹ ጋር ተመልሰናል ወደ ምዕራፍ 2 አልፈናል 500 ብር ነው ከፍ ብሏል አሁን ንጹ እንግዲህ ተደርሳለች ተብሎ ይጣበቃል አረ አልችላትም በእናትሽ አደገኛና ትሮሽ እንዴ አምንሽ እንዴ እንደውም አንዳንዴ አይ ሆነ የሰጣችኋት ነገር ሁሉ ያለ ነው ይመስሉ ምርጥ ማነቃቂያው ሲዳል ያው ዋግነው ስለዚህ ምንድነው ማረገው ሙዚቃውን አጫውታለሁ ይሄ ዘፋኝ ወይም ደግሞ እቺ ድምጻዊት ማን እንደሆነች ነው የምትመርጡልኝ ርዕስ አይደለም አሁን ጎሽ እሺ ሻለ ዝግጁ ናችሁ እንቀጥል ሽሚያ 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 በደዩ ግደለመ በደዩ ግደለመ አረ አይደለም ምንድነው ግደለመ በደዩ ግደለመ
ማን ነው? ማን ነው? ማን ነው ግን ይሄ? ከብር ይራራቁ አበበ ተካ የመጀመሪያ አልበሙ ላይ ከመጀመሪያ አልበሙ ወሰር ነው ሙዚቃ ጎበዝ ነው ብሩ አከበድ ስትል ከበድ ያለ አ ታዲያ እንዴ ያው የሚያደናግር እዩ የሆነ የሆነ ድምጹ ግን እኮ አለ አበበ ተካ እሺ ምን ደመለሳችሁኝ ሰርጎ ዓለም ተገኝ ጌራ ወርቀነቃጠበ ሸውጃችኋለሁ እሺ እንቀጥል እቺ ድምጻዊት ወይም ይሄ ድምጻይ ማን ነው ተቸራለሳዊ ዝግጁ ናችሁ እንቀጥል እንግዲህ ለፍቅር አሩር ካልነሳ ሲውዱ ሲተላ ሲውርክ ሲነ በጣም ሷ አይደኛ ሰው ናት እሺ ይሄው እንዴ እንዴ እባክሽ እባክሽ ታረቂ እኔ ተጣልቻለሁ አቀማ ችግር እኮ ነው አው ለከማ ስለመታረቅኛ ጻፍ ይጥቀረኛል ጠግ ድረስ አይመቻትም በጻፍ ዙሪያ አሉ በጣም ሰወዳለሁ በታረቅም ይቀርታለሁ በጣም ማቀው ዘፈን ነው ግን ማን እንደሆነ አታቂው አንቺ በማዲንጎ ነው የምታቂው ይሄን ዘፈን ያው የካሳ ተሰማ ላይ የሆነ ነገር ተወስዶ ዜማና ግጥምም ተጨምሮበት ማዲንጎ ምን እንትን ብሎ እንደሰራው አቃለው ታስጨርሽኛለሽ ፊልም ሳውንድ ትራክ ነበር የማዲንጎ ኖ ኖ ይሄ ራሱ የካሳ ተሰማ ቶማስ ቶራ አክቲንግ እየሰራ የድሮ ወታደር ሆኖ እንትን ሚለውና ይሄ ዘፈን ነበር ሳውንድ ትራኩ ለዛ ነው ያስታውስኩት እንጂ እድሜ ሆኖ አይደለም ኖ ኖ ኖ እኔ በደንብ ነው ማቀው ዘፈን ነው ሰው ይሁን ንጹናት በዛ ላይ በጣም ልጅ ናት እኔ ግን በደንብ አቋለ ስሙን ነው የተምታታብኝ እንጂ በጠይቂ አጽዬ ጠይቂ ሰው ጠይቂ ብርቅ ነው እንዴ በቃ ተሳሳትኩ እሺ ይሁን ምን እንደመለሳችሁ እንደዚህ ቆብላ ላትመለስ ትችላለች ካሳ ተሰማ አሰፋ አባተ ማን አሰፋ አባተ እንጂ በቃ እንዴ ይሄው እንዴ ነው ማሲንቆን ማሲንቆን አይዘለሽ ክፉ ሰው ነው ከክራርና በክራርና በማሲንቆ መካከለ ያለ ልጅነት ነው 3000 ብር 1300 ብር አ 3000 ገባሽ 3000 ገባች ሷሄ ሄደች እኮ ማለት 3500 ማለት ፈልገው ነው ሳሚ እሺ ያ 50 ሺህ ምንም ይዘው ልትሄድ ትችላለሽ ዘፈን 3500 ብር ዝግጁ ናችሁ እንቀጥል ስትመላለች ከካለት አረዊኒ ልካል የነከውት ሁለታችን ማለት ለይልካል ባታ ገብረህ ሁለታችንን መልሳለሁ ለ.805 ማለት ፈልኮ ነው አላልኩሽም እንዴ? 3500 1300 ብር። ወጫ ታድርሽ። ንጹዬ ምንድን ነው? ምን አባት? እየበረታ አለቀ ላሸግር አባት። ወይ ጣባቂ ቅጣራል። ጣባቂ እሺ። ቤተሰቦቼንም ጥራና መኪናውን ይዛችሁ ትሄዱ ታጅባሉ የምትመጣው ማለት። 1000 ብር መጣ። አይታወቅም እኮ የሰው ነገር አው። አሁን ንጹዬ ይሄን ብትመልሺ እኩል ነው አለ። ለመቀለ በቃ በደም ለመፎካከር ይመቻል። እንቀጥል አልፈራም አልኮራ ህመሙን ታምሜ እንዳልተካፈልኩት ፋንታን ሷን ቁጭ ይልሻል በቃ ቀደምሽኝ እንጂ አቋለሁ በእናትህ ከዚህ በቃ ከሌላ ሰው መድብልኝ ቆይ ከሌላ ሰው ጋር ወዳድረኝ እኔ በቃኝ ሌላ ሰው መድብልኝ እጭ ጥሩ ልጅ አይደለች ይሄን ይምጣል ይተመለሱ ይሻለኛል የኔ ምስኪን የኔ ምስኪን እሱ አዎ የኔ ምስኪን የኔ ደሃ ማለት እሱ ነው እንዴ? እሺ ይሄው ወንዲ ፋንታውን ሸዋን ቆጨው እንዳልተካፈልኩ ባቀው ደስ ይለኛል ለዚህ ባካሉ ያው አሁን እዚህ ሀገር የለም አሜሪካ ነው ዮለን ዘፈላል ካንቺ ጋራ ያሳለፍኳት ያቺ ትንሽ እድሜ ሚዘፈናል ድምጽሽ ግን በጣም አሪፍ አይ ተዘክቶ ነው እንጂ ሳሚ ሌላ ጊዜ ዘፈንላለሁ አሁን ትንሽ ኧረ ፊት መስጠት ሳሚ ምን ሆነ ነው እንዴ አክቲንግ በፊት ዘፈን ነው የሰራሁት እውነትሽ ነው እግዚአብሔር አክቲንግ ሳልሰራ ዘፈን ነበር የምሰራው ቆይ የት ሰራሽ አክቹሊ እንደዚህ በክለብ ደረጃ የኛ ራሳችን ሆቴል ነው ባንዳም ጥቼ ሰራ የነበረው ከዛ በፊት ግን ወደ ጠመንጃጅ ጋር ማድም ይባል ቤት ነበር እና ተማሪ ስለነበርኩኝ መስፈን ስለምፈልግ እናቴ ሂጂ ትለኛለች እስከ 2 ሰዓት ምናምን ጃማርጌ እመጣ ነበር ከዛ ኦሬዲ ወደ ሙዚቃው ልገባ ሲንግል ልሰራ ስለው የወንዶች ጉዳይ ካስት ይመጣልኝ
አዲዮስ ብዬ ተቀየስኩ። አንኔ ስምጣ ለምን ታውሹ ታዲያ? በቃ ወደ አክቲንግ ጓደ ትወናው በጣም በለጥ። በቃ ወደ አክቲንግ ጓደና አይ ስትስታንጎራጉሪ እኮ የምሬ ነው ግን እየቀለድኩ አይደል? አዎ እኔም ላይ ነው አሁንም ድምጽ ስለዘጋንቺ የሆነት በጣም አቀዋል። ሷቁ ሙርሊት ይዝብሽ እቺ ጉሊት ሷቁ ይቀልም በስማ ምንድ ቸርቻሮ። እሺ እንይ ምን እንደመለሳችሁ። ፋንታውን ሸዋን ቆጨው ፋንታውን ሸዋን ቆጨው ሰከንድ። እሺ ንጹህ አትጥራኝ እኔ በቃ ንጹህ ሰከንድ 5.872 ሰከንድ ቀጮ 3 በቂ ነው 4.258 ሰከንድ አስበሽ 4500 ብር 1300 ብር አልፈልገውም ስጣት። እሺ ለዩቲዩብ ላይ ናችሁ ያላችሁት ልዩ የባል ቆይታ ከቀጮና ከ ንጹህ ጋር ያረግን ነው። ወደ ምዕራፍ 2 ዙር 2 አልፈናል። የትም እንዳትሄዱ እንመለሳለን። አበበ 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 ወይቦ አበበ አበበ ወይቦ ለዩቲዩብ ላይ ነው ያለነው ከቀጮና ከንጹህ ጋር አብረንን። ወደ 600 ብር ዙር 2 ከፍ ብሏል። ያው ንጹህ ተከታታይ ጥያቄዎች የምትመልስ ከሆነ የመድረስ እድሏ እየሰፋ ይመጣል። አሽሟጠጠች አንቺ ሳነድድ መጀመሪያ አካሄደኝ አይተዋል። እንዴት እንዴት እንዳደረገኝ እንዲህ ያልኩሽ ልጅ ይሮጣል እንጂ አባቱ ላይ ቀድመ የተባለው አባባል አይደለም። አዎ ግን እሷ ግን እቺን መጀመሪያ ብላለ ብያለሁ። እኔ ብያለሁ አውቄ ነው የመጣችበትን መንገድ ታውቋለች። አመጣጧ አጥንቼ ነው የመጣው። ዝም ልጁን ይዛ መጣ እንዳይሆን እንዳይሆን አድርጋ አባረረችው። እኔ ደግሞ እንዲህ ብሎ መጥቶ እንዲህ ብሎ ወጣ። ወይኔ ልጅ። እሺ 600 ብር ዝግጁ ናችሁ? ወደ ርዕስ ተመልሰናል። ርዕስ ነው አሁን የምትመርጡልኝ። እንቀጥል። እኔ ትክክለኛ ለምን ለብቻ አትመልስም? እና አቆያት ሊያት ነው አቆያት። እንደ ዘሪው ተሳሳት እንደ ዘሪው ተሳሳት ሊያት አቆያት ሊያት። አይ ችግር የለም 600 ብር እንችም አልመለሽ አቆያት ልውደዳት። እሺ እኔ ምን እንደመለሳችሁ ከዘመን ወል ሊያት የሰው የልቤ ሰው የልቤ ሰው ልቤ ሰው ይወዳል። ብሩ ስታዩ ከእሷ ጋር አስጠላሽ አይደል? አይ እንዳልሽው ሰብስቢና የተወሰነ ነገር ሰተሻል ትሄጃለሽ። አላልክም? ችቦ ገዛልሻለሁ። ችቦ ይገዛልሻል። ችቦ ገዛልሻለሁ። ከዛ በኋላ ደግሞ ከንቱ አስፈላጊ ከሆነ ድፎ ዳቦና ፈንድሻ ገዛልሻለሁ። ቀርገሽ ዳመራሽን አብርተሽ ወደ እሱማ ያለ ያለ የራሴ ብር በቂ ቸው ራሴቸው ጽዬ አንድ ቡትሌ ፋንታ ገዛልሻለሁ። ለልጆች ለራስሽ ነው። እነሱማ ራሳቸው እነሱ ይበልጡሻል እኮ ለምትያ እነሱ ቢወዳደሩልሽ ይሻለ። እውነት ይሻለ ብረው። ይኸው ዘፈን ሁለት ዘፈን ሁለት 600 ብር እንቀጥል። የናፈቀን አይጠቅ ላይ መጀቦኑ መኝታው ላይ ጀላ ልክለኝ እንደ አርስቱን ባላቀው ዘፈኑ ዘፍነነዋል። ይኸው እኒ ትክክለኛ አርሱ ተቆረው ባትሽ አንቺ አይደለም ይሄ ነው ባት ባት ይሄ ነው ባት ይሄ ላት ነው ይሄ ላት ነው። እሺ እኒ ምን መለሳችሁ? ጉብል ልጅ ጉብል ልጅ አንቺ እየሳብሽ ነው ለእንጂ የሆነ ሰው ግን ከሆነ ሰው እየኮረጀ ይመስላል። ጉብል ልጅ ጉብል ልጅ እኔ አረ እኔም ስም አልጠራንም እንዴ ኮረጃ ነው ያልኩት። ጩ ዝም በይ በቃ። እሺ ስለዚህ ዘፈን 3 ላይ ነን ያለ ነው። ከዚህ ጥያቄ በኋላ ንጹህን ጥያቄዎችን ጠይቃታለን። ዝግጁ ናችሁ? 600 ብር እንደዚህ ብዬ ጫን ብለሽ እንቀጥል። ማትለይ የሰጥሩ ታስን የጥንት ጧት መሰለኝ ይወድሻል ከሌላ ምን አባሽ ፈልገሽ ነው ምንም ዘፈንሽ አስተያየትሽ ለቆራ ነው ታይሱዬ። እሺ እኒ ትክክል ያረሱ ኃይለየሱስ ግርማ የጥንት ጧት የጥንት ጧት የኔ ቆንጆ አንቺን እኮ የጥንቷ ጓደኛሽ ለአንቺ እኮ እኔ ጋበዝኩሽማ እማገላ ለአንቺ እኮ እኔ ጋበዝኩሽ ብሩ ራስሽም ይዘፈን ጋብዝ
እንኒ ምን ደመለሳችሁ? የጥንቴ ጧቷ እንዴት ነሽ? እግዚአብሔር ይመስገን ደና። እግዚአብሔር ይመስገን ክብሩ ይስጥ። ደና ነች። 5100 ወይ በጣም ከባድ ነው ነገር መጣታችሁ። ለምሮ ራስ በጣም ከባድ ነው። ይሄን ይሻላል አንድ ፍቱ። አዎ እንዴ እስቲ 4000 ስንት ገባ አልኩ? 1300 5100 6300 ሆኜ አቫንስ ሰጥሽ። አረ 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 እንዱ ከቻይ አስወጣሻሉ ለማለት ንጹዬ በቃ ከህዝቡ ጋር እኮ ቤተሰቦች በቤቶች ድራማ አሁን በቃ ሁሌ ስለምትመጪ ቶሎ ቀዳሜ ሰው በደንብ ነው በቃ አስተሳሰሮሻል ከህይወቱ ጋር። አዎ በቃ የራስ አርጎ ነው ሁሉም ሰው የሚያስበው የራስ ቤተሰብ አድርጎ ነው የሚያስበው። አንቺ ከመጀመሪያው ጀምሮአለሽ አይደል? ከመጀመሪያው ብቻ መሰለ ወደ ህዝብ ከመምጣቱ በፊት ሁሉ እኔና በዚህ ፍቃዱ ፋሲል እና ጥልሽ ያው ጥልሽ የራሱ ስራ ስለሆነ አንዩን ከዛ አንድ አመት ቀደም ብለን ሰርተነው ነበር። ትዝ ይልህ እንደሆነ ኢቲቪ 3 ተጀምሮ ነበር። አዎ ለሱ ነበር የተሰራው። 8 ክፍል ምናምን ከተሰራ በኋላ ጥልሽ አቆየውና ወደ ኢቲቪ 1 እንዲመጣ ሆነ። ከአመት በኋላ ነው እንግዲህ ከዛ በኋላ በጣም ብዙ ካስት ተቀያይሯል። እኔና በዚህ እንዳለናለን የሁሉ አመትና ከ9ም ወደዛ ማለት ነው። ካራክተሯንስ እስቲ ሻሽዬ ሲቆላመት ሻሽዬ ነው። ግን ሻሽዬ ከዚህ ጥያቄ በኋላ ላሽሎች ትወጫለሽ። እሺ ችግር የለውም። ሻሽዬ አትወጣም፣ ንጹህ ትወጣልሻለሽ። ሻሽዬማ ግን አንቺን ወደዛ ካራክተር ግን አይወስድሽም? ይህን ያህል አመት ስልሽ አነጋገርሽን ያለውን የዛን ባህሪ የገጸ ባህሪዋ ባህሪ አንቺ ላይ ያመጣብሽ ተጽዕኖ የለም? እንግዲህ ይሄንን አነጋገሩንም ለምንድን ነው መሰለኝ ከኔ ይልቅ ኦዲየንስ ነው መናገር የሚችለው ብዬ እላለሁ። እኔ ግን በግሌ በቃ እዛ ቤቶች ጋር ልክ ሽርጡንም ሻሹንም ምናምን ሳደርግ ሻሼ በቃ አብራኛለች ከቤት እስክወጣ ነው የምልህ ብዙ ነገር ላይ። ከዛ ግን ልብሱን አውላልቄ ወደ ቤተሰቦቼ ደግሞ ሲሄድ ንጹህ ነው ብዙ ጊዜ ይዤ መሄድ የምፈልገው። እንደ ተዋናይም ደግሞ አንድ እንትን ወርሶ መቅረት የለበትም ብዬ ነው ማምነው። ማንኛውንም ካራክተር ሲሰጠው ወደ ራስ አስገብተ ሰርታ ደግሞ ሌላም ሲመጣ ሌላ መቀበል መቻል አለብ ብዬ አምናለሁኝ። እንግዲህ ተጽዕኖ ፈጥሮባታል አልፈጠረባትም የሚለውን ደግሞ የሚመልሰው ኦዲየንስ ነው። አስተያየት አላት መሰለኝ። ወይዬ ወርሳሻል ቤትሽ አልገባውም መንገድ ላይ ግን አይቼ ሻሼ ነሽ። ለምን እንደሆነ ታውቂያለሽ? የጠየቁሽ ቅድም ሳወራሽ የሻሼ አክሰንት አለ፣ በተለይ ደግሞ ስትቀልጂ። አሁን አሁን ቁም ነገር ሲሆን ንጹህ ነሽ፣ ግን ልክ አሁን የሆነ ስትቀልጂ ምናምን ስትጫወቺ ያ ካራክተር አነጋገሩ ምናምን ይመስልና ቀላል አይደለም። 9 ዓመት ከ9 ዓመትም ወደዛ አብራህ ኖራ ልትኖር ትችላለች፣ የምትወስደው ነገር ይኖራል። ትክክል። 1300 ብር 5100 ብር ላስታውሳችሁ። የመጨረሻ ጥያቄ ከየት ወዴት ይዞ ይመጣ? የመጨረሻ ጥያቄ ከዚህ ጥያቄ በኋላ ያው ታውቋል ተሰናባችሁ፣ ንጹህ እናሰናብታለን። ግን ምንድነው የሰበሰበችውን ግማሽ ይዛ ስለሆነ የምትሄደው 1300 ብር አላት። የ1300 ብር ግማሽ ስንት ነበረ? እናቴ ሰባት ያው ነጋዴ 650 ይዘሽ ትሄጂና 650 ለኔ ትሰጭኛለሽ፣ 2000 ብር አበድርሻለሁ። ከተቀበለች በኋላ የዋናት ግን ስለዚህ 1200 ብር ቢጨምርልሽ ግን ወደ 2500 ብር የእሱን ግማሽ ነው ይዘሽ የምትሄጂው። ስለዚህ ለእሱ እንጠቀማለን ማለት ነው። ያው ላጫውታት እንጂ ብዙም ልዩነት የለውም። እሺ እንቀጥል። አይደለም ይሄ ነው፣ አይደለም ይሄኛው ነው። ጀመረች ነው ማረሚ ጀመረኝ ይሄ ጀመረች እኔ ጀመረች ግን ምን ያደርጋል? ጀምራ ነበር ግን ምን አል በይቅርታ ብታልፉት ያኔ እኮ ነው ሳውንድ ትራክ ሰርታልኝ ሄደችው ለ50 ሺህ ጀመረች። ይቅርታ የላቸውም። አንተ በቃ እሺማ ተማገላ 650 ብር ተቀብለሽ እዛ ጋር ሻይ ጠጣሽ እኔ ምን እንደመለሳችሁ እንዴ ጀመረች እኮ ብለሽ ነበር። ባፌ ነው ባፍሽ እንዴ? እንዬ እንትን ይልና እዚህ ጋር ይመልስ የለ ተጋብቶብኝ እኔም አረታወኝ የለምኩት ነገር ነይ ነይ ገላ ብላለች። ስለዚህ 1300 ብር አትመጣም፣ ገላ አትመጣም። ሳስጠላ
ግማሽ ስንት ማለት ነው? 650 ብር ይዛ ነው የምትሄደው። በጣም ነው እናመሰግነው ይሄን የመሰለ የዳመራ ቆይታ ለመስቀል ስላረገን በጣም ነው እናመሰግነው። ንጹዬ መልካም ይስራ ጊዜ መልካም ይስራ ዘመን እንመኛለን። ስለዚህ ለዩ ቲዩን ላይነን ያለነው ቀጮ ብቻዋን ቀርታለች። የሙዚቃው ቀቷ ሚገርም ነው። ስለዚህ 50 ሺህ ብሩን ተወስዳለች አትወስደው ሚለውን አብረን እንከታተል። ወደ ምዕራፍ 3 አልፈናል። አብራችሁን ቆዩ። አበቤ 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 ወይቦ አበቤ አበቤ ወይቦ። ለዩቲዩብ ላይ ነው ያላችሁት። ወደ ምዕራፍ 3 አልፈናል። ቀጮ ብቻዋን ቀርታለች። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ቃሌን ማከብር ሰው ነኝ። እውቀቷ ነው ለዚህ ሁሉ የዳረጋት። ምንም ማድረግ አልችልም። እውቀቱ እኮ አይብዛብ። ስለዚህ 5500 ብር ጥያቄዎች አሉ። አምስቱንም በትክክል ከመለሽ ለ50 ሺህ ብር ትጫወቻለሽ። ካልመለሽ ግን ከአምስቱ አንዱን ያው ለጥፍ የሚባል ሌላ አማራጭ አለ። እሱን ስንደርስ ደግሞ እናየዋለን ማለት ነው። ለ50 ሺህ አልጮቱ። ለ50 ሺህ አትጫወችም። ስለዚህ ምንድን ነው መጀመሪያ የአርቲስት ስም ጠይቅሻለሁ። ትሰሚና የአርቲስቱን ስም ነው ለእኔ የምትነግርኝ። ሁለተኛ ላይ ዘፈኑን ትሰሚና ርዕሱን። እንደዚህ እያለን ነው የምንቀጥለው ማለት ነው። እንደ ልብ አድርገው። የመጀመሪያ ጥያቄ 10 ሰከንድ ትሰሚያለሽ። የዘፋኙን ወይም የድምፃዊዋን ስም ለእኔ ትነግርኛለሽ። ዝግጁ? ሁሌ ዝግጁ ነኝ። እንቀጥል። ነፃነት እንግዲህ ጀመረኝ። የማ ሙዚቃ ነው? ነፃነት። ነፃነት እንግዲህ ጀመረኝ። ነፃነት ነፃነት። እሺ እኔ ይሄ ሙዚቃ የማን ነው? ያስቴር ከበደ። ወይኔ እኔ እኮ ዘፈን ነው የምችለው። ኮንቺ ሰዓት አላውቅም። እንግዲህ ጀመረኝ አክብዶ ደረሰ ሰዓቱ እንግዲህ ጀመረኝ ነው። እሺ ስለዚህ ምንድን ነው የምናደርገው? ሁለተኛ ሙዚቃ ደግሞ ርዕስ ነው የምትነግሪኝ። ርዕስ፣ የዘፈኑን ርዕስ። እንቀጥል። ስደት ስደት። የአብዱኪያር ስደት። አብዱኪያር ስደት። እሺ ስደት ብላለች። ትክክለኛ ርዕሱን ፈረንጅኛ። ይሄ የአልበሙ መጠሪያ ነው። ተንኮልና ሴራ ጋብቶኛል። ሳሚ አልወስድብን ብያለሁ እኮ መጀመሪያ። ፎንቃ በአማርኛ እንዴት ደስ ይላል። እሺ ስለዚህ አሁን ደግሞ መግቢያ ሙዚቃውን አሰማሽና ይሄ መግቢያ ሙዚቃ የማን ነው? አይ ክፋት። እንቀጥል። አላውቅም። አታውቂው? በጣም ደስ ይላል። መብቴ። በጣም ደስ ይላል። እሺ የማን ነው እንይ። ማንም አይለኝም። የፈለገ ቋጥሩ አፌ ማንም አይለኝም። ብርዬ አይዞ ማንም አይለኝም። ማንም ሳይለኝም ማንም ቢመጣ አንረከቃትም ዛሬ። እሺ አሁን ደግሞ ዘፈኑን አሰማሽና ርዕሱን ነው የምትነግሪኝ። እንቀጥል። እንድትከረዳ እንደ ከርብቁ እንደ ሮሚ ሽታ አበባ እንዳየን እኔ ወድሻለ። አታውቂው? እሺ እኔ ትክክለኛ ረሱ አይኖችሽን ባይኔ እኔ ወዳል ውድ አክሽን እኔ አሁን እኮ ብዙ ነገር እነሱ ለማባረር ብዬ እንጂ። አዎ ሳሚ ግን መስማ። እሺ የመጨረሻ ጥያቄ ላይ ደርሰናል። እሺ ደግሞ እሱ ምንድን ነው? እሱ ደግሞ መግቢያ ሙዚቃውን ጫፉን አሰማሽና የማ ሙዚቃ እንደሆነ ነው የምትነግሪኝ። እሺ በምን ማለት ነው?
ጠፋሽ ከስክሪን ቀጮዬ? አዎ ምን ታረጋለ? በሰላም ነው? አይ በሰላም ያው ልጅ ያሳደግን ነበር። ከዛ በኋላ ወደ ስራው سنመለስ ያው ስራው እንደድሮ አይደለም። እና ያው ያለበትን ደረጃ ላለመልቀቅ ባለውበት ልቆይ ብዬ ብዙ ማለት ብዙ ሚስቡኝ ስራዎች አላገኘሁም። ስራዎች ይመጣሉ። ከሰራቸው ስራ ሊበልጡ የሚችሉ እንጂ ያነሰ ስራ መስራት አልፈልግም። በዛ ነው ፖዝ አድርጌ ቆምኩት። በዛ ምክንያት ነው። በመሃል ግን ወለድሽ? ወለድኩኝ። ያው ወንድ ሴት? ሴት ናት። በጣም ደስ ይላል። ስንት ጊዜ ሆናል? 5 አመት ከ5 ወር ሆናት። ከ5 አመት ከ3 ወር ሊሆናት ነው። 5 አመት ከ3 በደንብ ትልቅ እየሆነች። አዎ አድጋለች። አይ በጣም ደስ ይላል። እሺ የመጨረሻ ጥያቄ፣ ከዛ በኋላ አንቺ ወደምትወስኝበት ምዕራፍ እንሄዳለን ማለት ነው። የመጨረሻ ጥያቄ፣ ዘፈኑ መግቢያ ሙዚቃ ሰምተሽ ይሄ ሙዚቃ የማን ነው? እንቀጥል። ዘፍኛለሽ ራስ? ቴድሮስ አደሰ። ቴሪ ታደሰ። ምን የሚለው ነበር ይሄ? መዋደዳችን ደበቅ በቃ አድርግ። እሺ እኔ የማን ሙዚቃ ነው? በሆነ እችላለሁ እኮ። እችላለሽ? ወደ ኋላ መልስኝ በእናትሽ። ከንጹህና እሻላለሁ። ሙልጫል ይሄ እሻል አደያ አንዴ ሄሎክ አትብጣረው። ቴዲ ታደሰ። ስለዚህ ቀጮዬ ምን ሆንሽ መሰለሽ? ምን ሆንኩ? 6600 ብር ከነሱ መንጋጋ ቀምተሽ ይኸው አለሽ። አለው እስቲ 6600 ብር አለ። እሺ ያው ቀጣይ ጥያቄ ተጫውተሽ ከመለሽ 13200 ብር ይኖርሽ። እሺ ጎሽ ጎሽ። የቤት ኪራይ ትከፍላለህ? የቤት ኪራይ ትከፍላለህ? አስቤዛ ደግሞ ለንጹህ ቅድም ችቦ ምናምን ቃል ገብቼላታለሁ። ፋንታ አንድ ብትሌ ፋንታ። እስቲ ዳቦ ምናምን ሲቆራረጥ ከዚህ ላይ ያው 13200 ካለ 8000 ምናምን ይዘሽ ወደ ቤት ስትል በቃ ጎሽ። እግዚአብሔር ይመስገን እሱ ይሻለኛል መሰለኝ። እን ግን ካልመለሽ ደግሞ ይኸውልሽም ለማበደርም ለድፎም ለምንም አይመችም። ቆይ ካልመለሽ ወደ ጉዳይ ወደ ገደለው በግማሽ ይቀነስብሽና 3300 ብር ይኖርሻል። ምን ታደርጊያለሽ? መጫወት አለመጫወት የአንቺ ምርጫ ነው። 6600 ብሩን ይዘሽ መሄድ ትችያለሽ። ተጫውተሽ የምታሸንፊ ከሆነ ቀደም እንዳልኩሽ በቃ ልጫወት። ትጫወቻለሽ? መቼም ደሃ ጉጉ አይደል? እሺ የመጨረሻ ጥያቄ፣ የዘፈን ርዕስ ነው። ትሰሚና ዘፈኑን ርዕሱን ለእኔ ትነግሪኛለሽ። ዝግጁ ነሽ? ዝግጁ ነሽ ቀጮዬ? አዎ። ለመጨረሻ ጥያቄ እንቀጥል። እቶ ሳላውቅ ይዞኛል ፍቅር ከሷ ጠምዶኛል ተራስ ትሉኝ መላት ተቶኝ ጨነቀኝ ተሰቃየሁ ንግገሯት መላት መላት ያው በፍቅሯ ስንገላታ በቃ እሱ ሶስት ስልድም። እሺ መለስኩት እኮ። ምን መላት ስጠኝ መላት ስጠኝ በፍቅሯ ስንገላታም ይላል መላት ስጠኝም ይላል ቲምን ብራቶን እኮ መላው ጠፋኝ ራሴ። እሺ እሺ ምራጭ መላው ጠፋኝ ሳቢ የት ጋር ነበር አየት ጋር ሽማሙድን ሽማሙድ መጨነቅ ያልገባትም ትስቃለች ትይዤ በሷ በቃ አራስጥልኝ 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 አራስጥሉኝ። ስንት ነበሩ ቅድም የነገርሽኝ? አራስጥሉኝ አልሽ 3 አማራጭ አረግ። መላት ስጠኝ አልሽ። ቆይ ቆይ እሺ በቃ በፍቅሯ ስንገላታ ሁልጊዜ ጠዋት ማታ። አረ ሮዝ ጌም ሳሚ ለምሴ ራስጨነቀስ በቃ ምን አርገው መረጪ ሳሚ ለምዶ ሳሚ እንዲ ሆኖ በለው እንዴ ባፍሱ እስገብር ባፍሱ በቃ ነገርኩ በቃ አንዱን አልኩሳ እኮ ምን ይሁን የመጨረሻ መልስ ካልሻቸው ውስጥ ርዕሱ አለ ማን ምንድን ያልኩ ካልሽው ውስጥ ርዕሱ አለ ስለዚህ
የትኛውን ልጅ መረጫ አንቺ? መላት ስጠኝ በቃ። መላት? እሺ፣ የመጨረሻ መልስ መላት ስጠኝ ከሆነ እና ትክክለኛ ርዕስ ከሆነ 13200 ብር ይኖራታል ቀጮ። ካልሆነ ግን በግማሽ ተቀንሶ 3300 ብር ይዛ ነው የምትሄደው። መላት ስጠኝ እንዴ ትክክለኛ ርዕሱ? እሺ መላት ስጠኝ የሚለውን ርዕስ በትክክል አግኝታለች። ስለዚህ 13200 ብር ነው የሚኖራት ቀጮ። በጣም ደስ የሚል ቆይታ አርገናል። እስካሁን ደስቷን እያከበረች ነው። ችቦ ችቦ ሉ ድፎ እንደውም ከየት ነው ገዛላችሁ? ትችዋሉ ድፎን። በጣም ደስ ይላል ቀጮዬ። በጣም ነው የምናመሰግነው ሳሚዬ። እኔም በጣም ነው የማመሰግነው ይህን የመሰለ ጊዜ ስለሰጠሽን እዚህ ድረስ መተሽ። ደስ የሚል ቆይታ አርገናል። የአውድ አመት የበዓል ደስ የሚል ቆይታ። መጪው ዘመን ቀደም እንዳልሽው ጥሩ ጥሩ ስራዎች የምትሰሪበት ደስ የሚል ጊዜ ለአንቺ እንዲሆንልሽ እንመኛለን። በጣም እናመሰግናለን። እኔም በጣም አመሰግናለሁ ሳሚዬ። መልካም በዓል። ለለዩቱን ክሩ አባሎች በሙሉ እንኳን አደረሳችሁ። ለኢትዮጵያ ሕዝብም በሀገር ውስጥም በውጭም ያላችሁ ወዳጅ ዘመዶቻችን ሁላችሁም እንኳን አደረሳችሁ። አገራችንን ሰላም ያርግልን። ለዩቱን የዛሬው ቆይታችን ይህን ይመስል ነበር። ልዩ የበዓል ፕሮግራም ደስ የሚል ቆይታ አድርገናል። እናንተም ትመጣላችሁ፣ ትወዳደራላችሁ፣ ታሸንፋላችሁ፣ ትሸለማላችሁ። ሳምንት እንገናኛለን። እስከዛው መልካም ጊዜ። አበቤ አበቤ